ሰላም ሰላም ውድ ተመልካቾች፣ የምወዳችሁ የማከብራችሁ የኔ ቻናል ተከታታዮች በሙሉ እንደምናችሁ፣ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት እጀ ስራ አይደለም፣ ይዤላችሁ የመጣሁት ሀሳብ ነው ማለት ነው። እሱ ምንድን ነው? ይህንን እጀ ስራ ለቅቄ ብዙዎቻችሁ ስሪልን ስሪልን ቪዲዮን ስትሉ ነበረ እና የእሱን እንዲሁም የዚህን እንዲሁም ሌላ አለ ጠቅለል አድርጌ ሀሳቡን የምነግራችሁ ይሆናል ማለት ነው። እኔ ቪዲዮ በብዛት ሰራለሁ እንደምታዩት ነው። ቪዲዮ ለመስራት እንግዲህ ብዙ ሰዓት ነው የሚፈጀው። ዝም ብዬ አይደለም፣ ቀስ እያልኩኝ ለእናንተ እንዲገባ እያደረግኩኝ ነው የምሰራው። ይሄን ስሰራ እንግዲህ ቪዲዮ ለመስራት ቢያንስ 2 ሰዓት ከዛ በላይም ከስራ ጋር እያቋረጥኩም እየተጠራውም ነው መሰራ። እንደዛም ሆኜ ሰርቼ ያ ቪዲዮ አይታይም፣ ሼር የሚያደርግ ሰው የለም፣ እይታ የለውም። ስለዚህ እኔ ብዙ ሰዓት ተቀምጬ ሰርቼ ካልታየ እኔ ጥቅሙ ምኑ ላይ ነው? ምክንያቱም እንደዚህ በትዕዛዝ ስሰራ ብዙ ያንን አንድ ቪዲዮ የምሰራውን ብዙ የትዕዛዝ ቢያንስ ይሄኛውንም ቢሆን አንድም ሁለትም ልቆርጥ እችላለሁ ማለት ነው። ስለዚህ እኔ ለእናንተ ኦኬ፣ ለእናንተ ተቸግሬ እሰራለሁ። ሼር የምታደርጉ ከሆነ ቪዲዮዬን ሼር የምታደርጉ ከሆነ ቲክቶክ ላይ ዱኢት የሚያደርግ እንኳን የለም። እውነቴን ነው የሚላችሁ። ሌላ ነገር ግን ቢሆን ቲክቶክን ሁሉ ፔጅ ላይ የምታዩት ስለ ሌላ ነገር ቢሆን ሁሉም ዱኢት አድርጎ ሼር አድርጎ ነው የምታዩት። እና ለምን ሼር አይደረግም? እስቲ የራሳችሁን ሀሳብ አስቀምጡልኝ። ሼር የምታደርጉልኝ ከሆነ ለምሳሌ አሁን ለውጡን ታያላችሁ። ሼር የምታደርጉ ከሆነ ይኸው ባለፈው የሰራሁት ቪዲዮ ራሱ 1000 አልገባም። እንግዲህ ከተለቀቀ ስንት ቀኑ ነው? 300-400 እይታ ነው ያለው። ይሄ ደግሞ ምንም ጥቅም የለውም ማለት ነው። እና እናንተ ሼር አድርጋችሁ ለምሳሌ እኔ አሁን 37000 ነው የሚለው ሰብስክራይቡ ማለት ነው፣ ግን እይታ የለውም። ያ 37000 ቤተሰብ አለኝ ግን 37000 ከ37000 300-200 ማለት አስባችሁታል። ስለዚህ ምንም እንትን የለውም ማለት ነው፣ ምንም እይታ የለውም ማለት ነው። እናንተ በዚች በአንድ ወር ሰጣችኋለሁ። በዚች አንድ ወር ውስጥ 40000 እና ቪዲዮዎችን ሼር እያደረጋችሁ የማይ ከሆነ የዚህን እጀ ስራ አሰራር እንዴትም ተጣብቤ እንዴትም ከስራ ጋር በሶስት አይነት ሰራላችኋለሁ። አንደኛው ለእንጀራ መሶብ እንዴት እንደሚሰራ፣ ሁለተኛው ይሄ የሳሎን መሶብ ነው። ለሳሎን መሶብ እንዴት እንደምሰሩ ቪዲዮ ሰራላችኋለሁ። ሶስተኛው ደግሞ ለትሪ፣ በዚሁ መልክ ለትሪ እንዴት እንደሚሰራ ቪዲዮ እንደምሰራላችሁ ቃል እገባላችኋለሁ ማለት ነው። ስለዚህ አብረን እንሰራለን አብረን እንረዳዳለን የምትሉ ከሆነ በዚህ እንድትተባበሩኝ በአክብሮት ጋብዛለሁ። የዚህንም ቪዲዮ እሰራላችኋለሁ። የዚህንም ቪዲዮ ቀስ እያልኩ ያው የምችለውን እንደምችለው አሳያችኋለሁ ማለት ነው። ስለዚህ እኔ ለዛ ነው እይታ የለም፣ ምክንያቱም ደክሜ ካልታየ ዝም ብዬ ያለ ቪዲዮ ብሰራ ነው የሚቀለኝ ማለት ነው። ሰዓቴን ከምገድል ዝም ብዬ ብሰራ ነው የሚሻለው ብዬ ነው እና ለዛ ነው ይሄው ሌላም ጀምሬያለሁ። እንግዲህ ይሄኛው ይሄ የትንሿ ያጫዋች የሚባለው ነው ማለት ነው። ይሄው ወደዛ ቆ ይሄው ብድግ አድርጌ ሳሳያችሁ እቺ ያጫዋች ናት። ይሄኛውን ደግሞ ይውጥቆ ይሄው ረዥም ነው። ይሄ የቁም መሶብ ነው ማለት ነው። ይሄኛው የቁም መሶብ ነው። እቺ ደግሞ አጫዋቿ ናት ማለት ነው። እቺ አጫዋቿ ናት። ይሄ እየሰራ ነው። ሌላም ደግሞ በነጭ ጀምር ያለው ሌላም ትዕዛዝ ስላለ ማለት ነው። ስለዚህ እናንተ ተባብራችሁኝ ሼር በማድረግ ቲክቶክ ላይ ዱኢት በማድረግ የምትተባበሩኝ ከሆነ በገባሁት ቃል መሰረት ይሄው ይሄኛውም አለ ሌላ ማለት ነው። እየሰራው ነው በዛ መልኩ የማሳያችሁ ይሆናል ማለት ነው።
እናንተ ደግሞ በኮሜንት ሼር ያደረጋችሁት ሼር አድርገናል እዚህ ላይ ብላችሁ በኮሜንት ጻፉልኝ። እናንተም ለውጡን ታውታላችሁ ማለት ነው። ይኸው እኔ እናንተ ያላችሁኝን አድርጋለሁ። እናንተም ደግሞ እኔ የምላችሁን የምታደርጉ ከሆነ ይኸው ይሄኛው በነጭ እየሰራ ያለውት ነው ማለት ነው። ሲያልቅ ደግሞ አብረን የምናየው ይሆናል። ስለዚህ በዚህ መልኩ እንድትተባበሩኝ በአክብሮት ጋብዛለሁ። ለእኔም ለእናንተም ለሁለታችንም ነው ማለት ነው። ስለዚህ ጥሩ ነገር እኮ ሼር ብንደራረግ ጥቅም ነው ማለት ሙያ አይከፋም፣ ብትለምዱ አይከፋም። ዛሬ አንድ ብር አውጥታችሁ ከምገዙ ቤት ብትሰሩ ለራሳችሁ ከራሳችሁ አልፋችሁ ለሰው ተተርፋላችሁ ማለት ነው። ስለዚህ ሙያ ደግሞ አያረጅም፣ ሁሌም ከእናንተው ጋር ነው። ማንም ሌባ የማይወስድባችሁ ነው እና አብረን ተባብረን እንስራ፣ በጎ በጎ ነገርን ሼር እንደራረግ ነው የምለው። ፋሲ አለች ለምሳሌ ኢትዮ ክሮሼት፣ ብዙዎቻችሁ ከእሷ ብዙ ነገር ተምራችኋል ማለት ነው። ግን አይታይም፣ እይታ እየስራ የምንሰራ ልጆች ብዙ አለን። ሀቢባ ክሮሽ የምትባላለች ብዙ ልጆች አሉ፣ ግን ምንድን ነው አይታይም። ዝም ብለው ኩርሳ ኩርሲ፣ የማይረባ ነገር፣ ስድብ፣ ሌላ ነገር በጣም ነው የሚታየው፣ ግን እየስራ አይታይም። ለምን ለምን ይሄንን አናበረታታም? እኛ ራሱ ባንወድ ለምን ለጓደኞቻችን ሼር አናደርግም? ቢያንስ እኮ ሼር ብናደርግ ለጓደኞቻችን እኛ እንኳን ባንሰራ ሊለምዱ ይችላሉ። ብዙ ሰው ጋር አልደረሰም። ብዙ ሰው እኮ የሚፈልግ ይኖራል። አሁን አይተል ልንሆን ይችላል፣ ግን ይሄን ቪዲዮ ደግሞ ያላዩ ይህንን ቻናል ያላዩ ልጆች ይኖራሉ። ስለዚህ ለምን ለእነሱ ሼር አናደርግም? ስድብ፣ አንዳንድ ልጆች የሚሳደቡትን ቲክቶክ ላይ ያለውን ስድብ ቀንጨብ አድርገን ለሌላ ሼር ከምናደርግ ለምንድን ነው ጥቅም ያለውን ነገር እንዲሁም ደግሞ ትምህርት ያለን ነገር ሼር የማንደራረገው? ለምንድን ነው እኛ ለስራ ቦታ የሌለን ለሚሰራ ሰው ለምን አናበረታታም? እስቲ እናንተም የራሳችሁን ሀሳብ በኮሜንት ላይ ጻፉልኝ። የኔ ሀሳብ ይሄንን ይመስላል። ያው ከዚህ በፊት ብዙ ቪዲዮ ሰርቻለሁ፣ አይታችኋል። በአግባቡ ነው የምሰራው። ስንት ሰዓት? ሁለት ሰዓት ሶስት ሰዓት እየቆየው ነው የምሰራው እና ረዥም ነው ቪዲዮ እና የለመዳችሁ አላችሁ፣ በውስጥ መታችሁ የምታመሰግኑኝ አላችሁ፣ አመሰግናለሁ። ግን ሌሎቻችሁ ደግሞ እስቲ በተቻላችሁ አቅም ሼር በማድረግ አሁንም ሼር በማድረግ እኛም በማበረታታት እንዲሁም ደግሞ እርስ በእርስ በመተጋገዝ አብረን ይሄን ቻናል እናሳድግ፣ አብረን እንለወጥ የምለው ማለት ነው እና ሌላው ደግሞ ቤሩት ውስጥ ያላችሁ ቤሩት ያላችሁ ትዕዛዝ ማዘዝ ትችላላችሁ። ሌላም ሀገር ያላችሁ እስከ አዲስ አበባ ድረስ የምትከፍሉ ከሆነ የሚላክበትን እስከ አዲስ አበባ ሰው ካላችሁ ተቀባይ እዛ ካላችሁ እስከ አዲስ አበባ ድረስ እልክላችኋለሁ። በመቀጠል ደግሞ የሚላክበትን የኪሎ የምትከፍሉ ከሆነ የሚከፈለው በኪሎ ነው በኪሎ ነው በኪሎ ነው ማለት ነው የሚከፈለው። ስለዚህ የኪሎ የምትከፍሉ ከሆነ ሰርቼ እየስራውን እምልክላችሁ ይሆናል ማለት ነው። ዱባይም ያላችሁ ቤሩትም ያላችሁ የትም ሀገር ማለት ነው እና በዚህ መልኩ እረዳችኋለሁ ለጠየቃችሁኝ ማለት ነው። እንዲሁም ደግሞ ቤሩት ውስጥ ያላችሁ ክርና ክሮሽ የት ይገኛል ላላችሁ፣ ክርና ክሮሽ በእርብርም አለ ሀምራም አለ። እኔም ብጠይቁ በውስጥ መልስላችኋለሁ፣ ቦታውንም እጠቁማችኋለሁ ማለት ነው። ገዝታችሁ መስራትም ትችላላችሁ ማለት ነው እና ሌሎቻችሁ ዱባይ ደግሞ ብዙ ልጆች አሉ እና ሀቢባ ክሮሼት አሉ ክር ምናምን የሚሸጡ ከእነሱ ላይ መግዛትም እጅ ስራ መግዛትም እፈልጉ አለ ማለት ነው። ስለዚህ ምንድነው የጠፋው? መተባበር እና ሼር ማድረግ ለሌሎቹ ማድረስ ነው። ስለዚህ በዚህ እንድትተባበሩኝ እላለሁ። ይዤላችሁ የመጣሁት ሀሳብ ይህን ይመስላል ለዛሬ። አብራችሁኝ ስለቆያችሁ አመሰግናለሁ። ኮሜንታችሁን እጠብቃለሁ። አንድ ወር ጊዜ ሰጥቻችኋለሁ ማለት ነው። ስለዚህ ለትሪ ለዳቦ እና ለቁም መሶብ እንዴት እንደሚሰራ አሰራሩን የማሳያችሁ ይሆናል።
ስለዚህ ጉዞ ወደ 40,000 እላለሁ። ሰላም ቆዩልኝ። በያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለኢትዮጵያ። ደህና ሆኑልኝ። ቻው።